ሰላም ጤና ይስጥልኝ ውድ የሳይቱ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ባዲስ በተለየ ቪዲዮ ነው የመጣሁት። ዛሬ 3 የተለያዩ ርዕሰ ጉዳዮችን እናያለን። አንደኛው የኢትዮጵያ አየር መንገድ የ9ኙን የበረራ መዳረሻ ቦታዎች የቴታ አካባቢ ናቸው ሚለውን ወቅታዊ የጉዞ ጉዳይ እናወራለን። እንዲሁም ደግሞ በቤይሩት የኢትዮጵያ ኤምባሲ የጉዞ ክፍያ ብር ሊመለስ ነው። ይሄም ክፍያ ከዚህ በፊት ተከፍሎ ድረሰኝ ተቆርጦበት በጃቸው ያለ ነው። ለምንድነው እንዴት ነው የሚለውን ዝርዝር ሁኔታ እናያለን። እንዲሁም ዱባይ አካባቢ ያለውን ወቅታዊ የቪዛና የስራ መረጃ በአጠቃላይ በዝርዝር የምናይ ይሆናል። አብራችሁን ቆዩ። ከመጀመሪያው ዜናችን ለመጀመር እንግዲህ ቅድም በቤይሩትም በአየር መንገዱም በዱባይም የተወሰነ ማየት ችለናል። የቤይሩቱን ከዚህ በፊት ቤይሩት አካባቢ ላይ የኢትዮጵያውያን ምዝገባ አድርገው ወደ ሀገራቸው ለመምጣት በተለያየ ሁኔታ ውስጥ ያሉ ኢትዮጵያውያን ዝግጅታቸውን አድርገው ነበረ። ይህም 7ኛው ዙር መሆኑን እኛም መዘገባችን እናንተም ደግሞ የተለያዩ አስተያየት ሰጡ የነበረበት ነው። ነገር ግን አሁን ላይ ኢትዮጵያውያን በተለያየ ምክንያት እንግዲህ ቤይሩት የሚገኘው የኢትዮጵያ ቆንስላ ጽህፈት ቤት ያወጣው መረጃ ፌስቡክ ገጹ ላይ ኢትዮጵያውያን በስልክም በአካልም ብራቸው እንዲመለስ እየጠየቁ ነው ያሉት ነው የሚለው። ይህ እንግዲህ ጥያቄ ከ500 ዶላር በላይ ነው የሚከፈለው ለኢትዮጵያ ስለመምጣት የሚደረገው ምዝገባ። ያም 200 እና 300 ብር ለ 200 ዶላር እና 300 ዶላር ለኢትዮጵያ ለቲኬት ጉዞ የሚሆነና ወደ ኢትዮጵያ ለመምጣት እንዲሁም ደግሞ ለቤይሩት መንግስት የሚከፈል ነው ማለት ነው፣ እዛ ለተቆየበት እንዲሁም ደግሞ ለተለያዩ ግብሮች። ይህ እንግዲህ ከዚህ በፊት ለመግለጽ እንደሞከር ነው ይህ ክፍያ የሚመለከተው ቤት ውስጥ ነው፣ በህጋዊ መልኩ ለሚሰሩት አይደለም። ምክንያቱም እነሱ በየወሩ ወይም በየአመቱ መጨረሻ ላይ ግብር ስለሚከፍሉ በተለያየ ሁኔታ ውስጥ ነው በህገወጥ ለሚኖሩት። አሁን የኢትዮጵያ መንግስት ህገወጦችን እዛ ካሉበት ጭንቀትና ካሉበት ሁኔታ ወደ ሀገር ቤት ለመመለስ በሚያደርገው ጥረት ውስጥ እነሱ ናቸው የሚከፍሉት የነበረባቸውን ውዝፍ እዳም እንደዛው ይከፍላሉ ማለት ነው። ለዛ ነው ይሄ ብር ያስፈልገው። እሱ ነው እንግዲህ እዛ አሁን ቀድሞ ከፍለው የነበሩ ደረሰኝ አስቆርጠው የነበሩ አሁን ላይ ብራቸው እንዲመለስላቸው ሲጠይቁ ነበረ። ያንን ሊመልስ የኢትዮጵያ ኤምባሲ በቤይሩት የቆንስላ ጽህፈት ቤቱ እንደሚመለስ ገልጿል ማለት ነው። እና የምትፈልጉ መታችሁ ስዱ ብሏል። ጥሩ ነው። ጉዳት አለው የሚለውን እንግዲህ በቀጣይ የምናይ ይሆናል። ነገር ግን ሰዎች ወደ ሀገራቸው አቅም ያላቸው ቢገቡ፣ አብዛኞቻቸው ደግሞ አቅም የላቸውም። ከዚህ በፊት እዛው ዱባይ ማር ኤልያስ እና ኮላ አካባቢ የሚያስተባብር ከዛው ካለ ከኢትዮጵያ ኮሚኒቲ ጋር የነበረ ከፋንታውን ጋር የስልክ ቃለ መጠይቅ ማድረጋችን ይታወቃል። እናም ያገኘነው መረጃ እንግዲህ ብዙዎች መክፈል ስለማይችሉ ነው እንደዚህ የሚያደርጉት፣ ብርን በእጃቸው ስለሌለ፣ እንዲሁም እዚህ መጥተው ደግሞ የሚቆዩትም ጊዜ ስላለ ያም ተደማምሮ እንደዚህ አይነት ሁኔታዎች ውስጥ እንዲገቡ ያስገድዳቸዋል ማለት ነው። ቀጣዩ እንግዲህ የሚሆነው የኢትዮጵያ አየር መንገድ የበረራ ቦታዎች ይሆናል። አሁን ላይ 9 የኢትዮጵያ አየር መንገድ የበረራ ቦታዎች አሁን ላይ አሉ ማለት ነው። እነዚህ የበረራ ቦታዎች በተለያየ ሁኔታ ውስጥ ያሉ ናቸው። ያ ማለት በረራዎቹ አንዳንዶቹ በየ አጭር ጊዜ ውስጥ ያሉ ሲሆን ሌሎቹ ደግሞ ለረጅም ጊዜያት ተከታታይ የሚበረርባቸው ናቸው። ያም ማለት በሳምንት ውስጥ የተወሰነ ጊዜና በሳምንት ውስጥ ረጅም ጊዜ የሚበረርባቸው ለማለት ነው ማለት ነው። ስለዚህ የቴት አካባቢ ናቸው የሚለውን ነግራቸዋለሁ። ምን ምን አዲስ ነገርስ አለው እዛ በመበረሩ ወይንም ደግሞ በብዛት ደግሞ የአረብ ሀገራትና ሌሎች ሳ ምንድነው የሚመስለው የሚለውንም አንድ ላይ አብሬ ነግራችኋለሁ። እንግዲህ የኢትዮጵያ አየር መንገድ አሁን ላይ በተወሰኑ ውስን ቦታዎች ላይ ብቻ በረራ እያደረገ በጣም ጥቂት ሰውም ነው እየመጣ እንደሆነ ያለው እሱም እየገለጸው ማለት ነው የኢትዮጵያ አየር መንገድ። ነገር ግን ቶፕ ፍላይትስ የሚላቸው አሉ፣ ዋና ዋና በወቅታዊ በሁል ጊዜ በቋሚ የሚበርባቸው እንደማለት ነው። አሁን ላይ ምንም እንኳ ባይበርም በብዙ ቦታዎች ላይ ግን በብዛት የሚበርባቸው ቦታዎች ማለት ነው። እንዲሁም ደግሞ የተለያዩ የዴስቲኔሽን ዲልስና ቶፕ ፍላይትስ ብሎ ያስቀመጣቸው አሉ። ለምሳሌ ያክል ከአፍሪካ ውስጥ ወደ ናይሮቢ እንዲሁም አስመራ እየበረረ ነው ያለው ወይም በረራ ማግኘት ይቻላል። ከዛ ውጪ የዋሽንግተን እንዲሁም ደግሞ ፍራንክፈርት ጀርመን ያለውን በረራ ማየት ይቻላል ማለት ነው። ወደ ኢሮፕ እንዲሁም ለንደን ጉዞ አለው። ባንኮክም እንዲሁ ጉዞ ያደርጋል ማለት ነው። ጆሃንስበርግ፣ ቻይና፣ ቤጂንግ እና ቺካጎ በረራ እያደረገ ነው የሚገኘው።
በተወሰነ ጊዜ ውስጥ የአገር ውስጥ በረራዎቹን እንደሚያደርግ ያም ማለት የተለያዩ ከኢትዮጵያ ወደ ውጭ ሀገራት አረብ ሀገራትም እንዲሁም ከዚህ በፊት አቋርጦት የነበራቸው ቦታዎች ላይ ሊያደርግ እንደሚችል ይጠበቃል። ነገር ግን አሁን ላይ ኤምሬትስ አየር መንገድ በተለይ ዱባይ አካባቢ ያላችሁ አረብ አካባቢ ያላችሁ ሰዎች በብዛት ጠይቆኝ ነበረ። የኤምሬትንም መረጃ በዚሁ አያዤ እንደነግራችሁ ማለት ነው። ኤምሬት አሁን ላይ የተወሰኑ የአውሮፓ ሀገራት ላይ በረራ መጀመሩ ይታወቃል። ነገር ግን እንግዲህ የተባበሩት አረብ ኤምሬቶች ፍቃድ እየጠበቀ ነው ያለው እስከሚጸድቅ። ያ ከጸደቀ በቀጣይ ወደ ሌሎች ሀገራትም እያየ እንደ በሽታው ሁኔታ በረራውን የሚጀምር ይሆናል። ከዛ በተጨማሪ በቅርብ የዱባይ ኤርፖርትም እንዲሁም ደግሞ የተለያዩ እንደ ኢታድ ያሉ የአውሮፕላን የበረራ አገልግሎት ሰጪ ተቋማትም ዝግጅት እያደረጉ ነው። ግን በብዛት ወደ ተለያዩ የአውሮፓ ሀገራት ነው እንጂ የሚበሩት እንዲሁም ደግሞ ወደዚህ ወደ አፍሪካና ወደ ሌሎች አረብ ሀገራት አካባቢ እርስ በርስ የመብረር ነው እንጂ ሙሉ በሙሉ ወደ አፍሪካ የመምጣት እንዲሁም ደግሞ ሌሎች አካባቢዎች ላይ የመሄድ ነገር አሁን ላይ እያሳዩ አይደለም። ስለዚህ በቀጣይ ያለውን ነገር ከስር የምናሳውቃችሁ ይሆናል። እንዲሁም በሄዱት አካባቢ ያለውንም ነገር እንዲሁ በግልጽ የምናየው ይሆናል። አስፈላጊም ከሆነ የሚመለከታቸውን አካላት እያናገርን አዳዲስ መረጃዎችን ወደ እናንተ ይዘን ብቅ እንላለን። ዱባይን በተመለከተ ዱባይ የስራ ፍቃድና የመኖሪያ ፍቃድ የወርክ ፐርሚት እና ሬዚደንስ ቪዛ ከዚህ በፊት ሜዲካል ያስፈልግ ነበረ። ሜዲካል ቼክአፕ ተደርጎ ነው እነሱ የሚታደሱት። አሁን ላይ ግን በሽታው በፈጠረው ችግር ምክንያት እሱ አይኖርም ብሏል። የዱባይ የሰው ኃይልና የዜግነት ጉዳዮች ሚኒስቴር ነው መረጃ ያወጣው። እንግዲህ በዚህ መረጃ አማካኝነት ከማርች 2020 ወይም ደግሞ በእኛ ከግንቦት ወር በፊት በነበረው ጊዜ ማለት ነው ቪዛቸው ያለፈባቸው እስከ ዲሰምበር 2020 በነጮቹ ማለት ነው በዚህ አመት በዚህ እስከዚህ አመት መጨረሻ ከሀገርም ውጪ ላሉ ሰዎች የተራዘመ ይሆናል ወይም ደግሞ ምንም አይነት የቪዛ ስረዛ አይደረግም። በበሽታው ምክንያት ቪዛቸው ላለፈባቸው እንዲሁም ደግሞ አገራቸው ተመልሶ መግባት ላልቻሉ ይህን ጉዳይ ይመለከታቸዋል ማለት ነው። ከዛ ውጪ በጉብኝት መጥተው እዛው ዱባይ ሆነው መውጣት ያልቻሉ ሰዎች ጉዳይ ምን ይመስላል የሚሉ ጥያቄዎችም እናንተም በተደጋጋሚ ስታደርሱኝ ነበረ። እሱንም በተመለከተ ለጉብኝት የገቡት ያው ከበሽታው ጋር በተገናኘ መውጣት ስላልቻሉ የነሱም እስከዚህ አመት መጨረሻ ድረስ ዱባይ መቀመጥ ይችላሉ። በረራም ስለሌለ መውጣት አይችሉም። አንዳንድ ሀገራት ዜጎቻቸውን እያወጡ ይገኛሉ ከዱባይ ማለት ነው። እንደ ህንድ ያሉ ሀገራት በጣም በብዛት አውሮፕላን በመላክ ዜጎቻቸውን እያስወጡ እንደነበረ የሚታወቅ ነው። ነገር ግን ብዙ ዜጎች በተለይ ደግሞ አንድ ሀገር 20-30 ዜጋ ቢኖራት ለዛ ብላ አውሮፕላን አትልክም። እንዲሁም ደግሞ የተለያዩ ሀገራት ወደ ዱባይ መግባትም አልቻሉም የዱባይ መንግስት ስለሚከለክል። በዛ ምክንያት እዛ ያሉ ሰዎች ቪዛቸው የተራዘመ መሆኑና ምንም እንዳያስቡ ምን ችግር እንደማይኖረው የኤምሬት የዜግነትና እንደዚህ ቪዛ ጉዳዮች የሰው ኃይልም ጉዳዮች ሚኒስቴር መዘገቡ የሚታወቅ ነው። እንግዲህ የኤምሬት አይዲን ሳይታደስ ያለፈባቸውም ሰዎች በተመሳሳይ ተራዝመዋል ነው የሚለው ይሄ መረጃ። በረራን በተመለከተ ቅድም ለመግለጽ እንደሞከርኩት ኤምሬት ወደ ተለያዩ የአውሮፓ ሀገራት በረራ ቢጀምርም እንደ ኢትዮጵያ ያሉ የአፍሪካ ሀገራት ላይ ግን አሁን ላይ ውሳኔ እየጠበቀ ነው የሚገኘው። የኢትዮጵያ አየር መንገድም እንደዛው ከኢትዮጵያ መንግስት ውሳኔ እየጠበቀ ነው። እንዲሁም ደግሞ ወደሚበርባቸው የተለያዩ መዳረሻዎች ያሉ የሀገራትንም ህግ ላላስ ከሚል እየጠበቀ ነው ያለው ማለት ነው። ነገር ግን ቅድም እንደነገርኳችሁ እነዚህ 9 ሀገራት ውስጥ ያሉ ዝርዝሮች በቅርብ የተካተቱም አሉ። ቀለል ቀለል ያሉባቸው በሽታው ያን ያክል ስጋት የማይፈጥሩባቸው አካባቢዎች ላይ እየበረራ ነው። ኢትዮጵያ የተለያዩ የንግድ እንቅስቃሴዎቿን ከታይላንድና ከቻይና ጋር እንደምታደርግ የሚታወቅ ነው። ለዛም አሁን ላይ ያለው በረራ እንግዲህ በተወሰነ መልኩ የሚረዳ ይሆናል ብለን እናስባለን። ከዛ በተጨማሪ ዱባይ የተለያዩ አካባቢዎች ላይ ባለፈው እንደተናገር ነው በተለይ ደግሞ ፍሪ ዞኖች ላይ ሰዎች እንደ ልብ እንዲቀጥሩ የተለያዩ ካምፓኒዎች ፍቃድ እንደተሰጣቸው መዘገባቸው የሚታወቅ ነው። በተለይ እዛ አካባቢ ያላችሁ ሰዎች ወደዛ ሄዳችሁ ስራ ለመስራት የምትፈልጉ አሁን ላይ ጥሩ አጋጣሚ ነው የሚሆነው። የአጭር ጊዜ ቪዛ ይዛችሁ ገብታችሁ ከሆነ በዚህ አጋጣሚ አራዝማችሁ የቋሚ ኮንትራት ወይም የ2 ዓመት የ3 ዓመት ቪዛ በማሰራት መቀጠል እንዲችሉ የዱባይ መንግስት ቀለል ያለ ህግ ለነሱ ሰጥቷል።
አብዛኛውን የሚያስፈልጉ መስፈርቶችንም እንዲሁ በማቅለል ማለት ነው። ስለዚህ የፍሪ ዞኖች አካባቢ የምትገኙ ወይም ፍሪ ዞኖች አካባቢ ስራ ለመስራት የምትፈልጉ ካምፓኒዎች በተሰጣቸው ስልጣን መሰረት አሁን ላይ ቀለል አድርገው እናንተን ወደ ስራ አስገብተው መቅጠር እንዲችሉ ስለተፈቀደ ያን ማድረግ ትችላላችሁ። ከዛ ውጪ የተለያዩ አሰራሮችንም እንግዲህ ተግባራዊ ማድረጉ የሚታወቅ ነው። የዱባይ የተባበሩት አረብ ኤምሬቶች ከስራ ጋር በተገናኘ ሰዎች አኑዋል ሊቭ ቢወጡም እንዲሁም ደግሞ በበሽታው ምክንያት በሽታውን ይዟቸው ወይም ተዳክመው ቢወጡ ክፍያ እንዳይቋረጥባቸው የሚል አውጥቷል። ከዛ ውጪ የዘጠና ቀናት ነው ያወጣው። ለ15 ቀናት ምንም አይነት ደሞዝ አይቋረጥባቸውም። ለ15 ቀናት ደግሞ እንዲሁ ከ15 ቀን በላይ ሲሆን ለ15 ቀን ክፍያ ሳይቋረጥባቸው ለ30 ቀን ደግሞ የግማሽ ደሞዝ እያገኙ ሲደመር 45 ቀን ይመጣል። የተቀረው 45ቱ ቀን ደግሞ ያለ ምንም ክፍያ ይሆናል ማለት ነው። የዘጠና ቀናትን የበሽታ ውስጥ ቢሆኑም ወይም ከበሽታ ጋር በተገናኘ ችግር ቢኖርባቸው ብሎ 90ውን ቀን እንደዚሁ ከፋፍሎታል። 15 ቀን ሙሉ ደሞዝ ያገኛሉ። 30ውን ቀን ደግሞ ግማሽ ደሞዝ እንዲሁም ደግሞ 45ቱን ቀን ያለ ደሞዝ ነው የሚሆነው የሚለውን ሌሎች መረጃዎችንም በየጊዜው እያደሰ ስለሆነ የተባበሩት አረብ ኤምሬቶች፣ ምክንያቱም አብዛኛው ነዋሪ የውጭ ዜጋ ስለሆነ የሚተዳደረውም በዚሁ እነሱ በሚያወጡት መረጃ ላይ በተመሰረተ አሰራር ስለሚሆን ወደ እናንተ በቀጣይ የተለያዩ መረጃዎችን ማድረሳችን እንቀጥላለን። በጣም ነው የምናመሰግነው። በዚህ አጋጣሚ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ እንዲሁም ደግሞ የተለያዩ መረጃዎችን ሼር በማድረግ ላይክ በማድረግ ሌሎች ሰዎች እንዲደርሷቸው ብታደርጉ በዚህ አጋጣሚ በቀናነታችሁ እንዲሁም ደግሞ በኢትዮጵያዊነታችሁ ትብብራችሁ እንድታደርጉ ለማሳሰብ ፈልጋለሁ። መልካም ጊዜ ሆንላችሁ። አመሰግናለሁ።